በጨዋታ ጊዜያችን ጥያቄዎች ይኖራሉ። እሳቸው ለኔ እኔም ለእሳቸውም ጠይቃቸው ጥያቄዎች ይኖራሉ። ጥያቄውን መመለስ ካልፈለኩኝ ከፍላቷ ጋለችኝ ማለት ነው። ስለዚህ እንድትከታተሉ እንጋብዛለን። በመጽሐፍ ውስጥ ያለ ዕውቀት የደገፈ ያለ ዕውቀት ይቃወማል ብለው የጠቀሱት ቦታ ላይ በተለይ ምክር ቤት አፈጉባኤ ለመልቀቅ መልቀቂያ ሲያስገቡ አጨብጭቦሉት ሀሳቡን መልሰው ሲያነሱ ደግሞ የተቃወሙት የቅርብ ባለስልጣን ወይም የስራ አጋሮች ውስጥ ሶስት ስም ይጥቀሱ። ባለቤቶቹ ስለሚያቋቸው እኔ መጥቀስ አይገባኝም። እንግዲህ ካሉ ባለቤቶቹ ያቁታል። ከዚህ ቃሪያ ይሄ ቃሪያ ምንድን ነው የሚባለው? እናቴ አንድ ዋቅላሌ ነው የሚባል ነው ብላኛለች። ወደ ላይ ስለሚያድግ ዋቅላሌ ይደማ? አዎ። ሌሎቹ ቃሪያዎች እንደዚህ ነው የሚያድጉት፣ ይሄኛው ብቻ ወደ ላይ ነው የሚያድገው። ይሄ እኮ ሚጥሚጣው የሚጥሚጣው ነው። አዎ፣ ለዛ መሰለኝ። ከሱ አንድ ያንሱና አንድ ስላልመለስኩ። አዎ፣ መልስ እኮ ነው የመለስኩት። አይ ግን መልስ ሶስት ስም ነው የፈለኩት። መልስ እኮ ነው አሁን የመለስኩት። ሶስት ስም እንዴ? በደንብ አሁን ከዚህ ምን ይተርፋል? ጨረስኩ እኮ ያቃጥለ እንዴ? ከዚህ በላይ ምን ላድርግ? እሺ፣ በግልሽ ፌስቡክ አካውንት ላይ ከመጨረሻ አስረኛ ላይ የላክልሽ መልእክት አንብቢ። ኦ ማይ ጋድ። ያለውን ነገር እንዳታነቢ። እሺ፣ ሎጅስ ከሚያደርገው ብቻ አልሂድ፣ ያለዛ ብዙ ነው። ስሜቲ አቲዋ አትምረጪ። እሺ፣ ኦኬ፣ አትምረጪ ተብሏል። አማርኛ የለም እንዴ? እሺ፣ እዚህ ጋር የሱን አስረኛ። እሺ፣ እርሱም ይህን ከሚያህል ሞት አዳነን ያድነንማል። ሁለተኛ ቆሮንቶስ 1:10። ያስ ቴታ አይነት ምርጫ ነው የመረጥኩልሽ። አይ ነው ደስ ነው ያለኝ። እሺ፣ አሁን ስልጣን ላይ ካሉ አመራሮች ውስጥ በደረጃ ከአንድ እስከ 3 በአመራር ክህሎታቸው የላቁ ናቸው የሚሏቸውን በስም ይጥቀሱ። ይሄ በጣም ከባድ ጥያቄ ነው፣ ምክንያቱም በአመራር ብቃታቸው የላቁ ናቸው ብሎ ሊመዝናቸው የሚችለው እየመራቸው ያለው መሪ ነው። ለምሳሌ ጠቅላይ ሚኒስትሩ ይህን ቢጠየቁ ብዙ መመዘኛ ስላላቸው አንደኛ ገሌ፣ ሁለተኛ ገሌ፣ ሶስተኛ ገሌ ብለው በእቅድ አፈጻጸማቸው በምናቸው ራሳቸው ናቸው። እኔ ከውጭ ቁጭ ብዬ ንግግር ብቻ ነው ማየት የሚችለው። ባለባበሳቸው ብትሉኝ እና እኔ እነገሌ ናቸው ብዬ መምረጥ አልችልም። አይደለም እንትኑ እኮ አደገኛ ጥያቄው ራሱ ለእኔ መቅረብ አልነበረበት እኮ። ያው ላይመልሱት ይችላሉ ተብለው የሚታሰቡ ጥያቄዎች ናቸው። ስለዚህ ችን ሰናፍጭ አሁን ደግሞ አንድ ማንኪያ ሞላ አድርገው። እንዴ ቅምሻ አይደለም። ቆይ ምን መሰለሽ የኔ ተራ ነው። አድሎም አለ አድሎ አለ። ምክንያቱም የጠቅላይ ሚኒስትሩን ጥያቄ ነው ለእኔ የምጠይቁት። በተከበረው አባዱላ ገመዳ የህይወት ታሪክ መጽሐፍ ውስጥ ከተጠቀሱት የቤተሰብ አባላት ውስጥ የልጆቻቸውን ስም በሙሉ ጥቀሽ። ሶሬቲን አስታውሳለሁ፣ ዲቦራ፣ ቤኪ፣ ሶስት ነው አይደል የጠቀስኩት? የመጀመሪያው ገመቺዝ፣ ሁለቱን ጠፋብኝ። ሶስት ጠፋብሽ? ሁለት ጠፋብሽ? ሁለት ነው የጠፋብኝ። እና ቀጣለሁ ማለት ነው። ተረስ ከመጭስ ሶሬቲ ዲሆና ቤኪ
እሺ በቃ አላስተውስ እንዴት እሺ ይትኛው ሰጃ ቀራውን ሰጃ ወገዛጅ ሸምተሽ ملسيش عم بيبيو سمو أنا بالو سمو ما يزال جامتشيس بيكي سورتي ديبورا كوكيت سيفان سيفان إيش سلكوني كفتونا بمتقرشا يا واتساب بواتساب أبليكيشن مالك تيلا كوتن يلا كوتن رسو يلا كوتن ميسيج يلني ما يلني أره هذي أنا ما كابس يلني ما قاندي دايركتر ከሁለት ስልክ ውስጥ ግን እንዴት ነው? ምን ሲካል? WhatsApp እስቲ WhatsApp ምን ወይ? ትንሽ የመጨረሻ መጽሐፉ ላይ ተላከ It is excellent reflection. Thanks. የሚለው? አዎ እሺ ስለዚህ ከቀጣታ አምጣዋል ማለት ነው። ለምን ታነብያለሽ? አንገትን ሸና አንብብ ከልታይ አሁን ስልጣን ላይ ካሉት ባለስልጣናት በቂ ውቀት የላቸው ከመትያቸው ውስጥ አንዱን ጥቀሽ። ኦ ማይ ጋድ ስልጣን ወይ ያው ግልጽ ነው እንደምበላይቱም ልብላ አዎ አዎ ግልጽ ነው እንደማልናገር እኔ ለምታስገድጃለሽ ስለዚህ የት ነው ይሄን ነው አዎ ይሄን ነው አልቀመሽ ኮሽ ይሄ ሀቀኛ ተጫዋች ነኝ ለጤና ፈልገሽዋል ነው ለጤና ፈልገሽዋል سنة في تلك أوساة تاكو نش إيهي بات آمي أكاتبا نشي يمي ترشاو ديكي إرسوا فاقو باي بنا بربت وقت ምክር ቤት ውስጥ በትንሹም ቢሆን እንቅልፍ ያስቸግራቸው የነበረ አንድ ባለስልጣን ስም ይናገር። እሺ አንድ ጊዜ ፌስቡክ ላይ አውጥተን እራችሁ ፈልጉና እናገሩ። አይ ረስቷል አሁን ማስተ ታቀልሽ የ የ እንትኑ ላይ ሆነሽ ስትመለከቺ በጣም በጣም ይርቃል እና አይምሮሽም ማን ጎንበሳለ ማን ቀናል አይደለም ሌሎቹን ሐሳቦች ማኔጅ ማድረግ ነው ስለዚህ ማስተዋወስ አይቻለም ስለዚህ አተመለሰም ጥያቄው እሺ ወጥኛ ታገኝኝ አይና ሻሽላለብ ቅጣፍቱን ይሄን ቀላል ጥያቄ ነው ላንቺ ተጻፈ አይ መስደኛ እስቲ እሺ አሁን በስልጣን ላይ ያሉት የህዝብ ተወካዮች ምክር ቤት አፈ ጉባኤ ስም ጥቀሽ ኦ ማይ ጋድ እሺ በጣም ያሳፍር ነው በጣም ቀላል ጥያቄ ያስኮርጅኛ መልስ በቃ አባ እውነት አላውቀውም ሚኒመም እኮ የ አብዛኛው እንኳን ጋዜጠኛ አብዛኛው ዜጋ ቢያንስ የአራቱን ስም ማወቅ አለበት የፕሬዝዳንት የጠቅላይ ሚኒስትር የአፈጉባኤ የጠቅላይ አቃቢ ህግ ግን እዚህ ላይ እኔ እንትን አለኝ ኮንስታንት ቼንጅ ስለነበረ ኮፕ አፕ ማድረግ ትተናል የሆነ ሰዓት ላይ
አቁመን አሉ ዝልክ ያለ ነገር ስለጠፋ በሆነ ጊዜ ላይ ስለዚህ የኔ ጥፋት ነው ማለት ግን ያው መቀጣት ያው አይቀርምቱ ይሄ አው ሱን ያኛው ከብድሻል እሺ የተከበሩ አቶ ታገሰ ጫፎ ናቸው ማይ ጋድ ክብርት ወይዘሮ ሙፍሪያት ገቡ እሳቸውን አሳውስ ነበር ስለዚህ መቀየራቸውን ስለማቅ ነው አይደለም እሳቸውን ጀምረሽ ብትቀጥ እሳቸውንም ረስተሻል እሳቸውን አይ አሁን ያለው ነው ማላቀ ጫርሰናል በጣም ተናድጃለሁ በዚህ ጥያቄ የዛ ስራ ይሄ ከጋዘኝነት ያስነሳል እሺ ቀንዴ ረጋጋ ይሄ አሁን ይበሉት በጣም ነው የሚያቃጥለው ለዚህ ነው የሁሉ ጭቅጭቅ ቀላል ነበር አይደለም ሰው ለማቃጠል ነገር አልችልም አሁን ቀንዴ አይ ነው አምቀል እሺ ጫርሰናል ልጆቼን ቴሌቪዥን ካዩ አይለቁሽም እንደነገርኩሽ ደግሞ ኮማንዶዎች ናቸው አይለቁኝም ተመልካቾቻችን እንደ ተመለከታችሁት ነበር ፕሮግራማችን ጨዋታችንም ጥሩ ነበር ማን ያሸነፈው በዚህ ጨዋታ እኩል ነው እሺ ስለዚህ ብዙም መሸናነፍ የለውም ነበር አዎ በጣም ተቃጥልሽው አንቺ ነሽ ፕሮግራማችንን ጨርሰናል ክቡር አባዱላ ገመዳን ከልብ ከልብ እናመሰግናለን የማናቀውን አንዳንድ ነገሮች ማውቀናል ብለን እናስባለን ተመልካቾቻችን በፕሮግራማችን እንደተደሰታችሁ እንደተዝናናችሁ ተስፋ እናደርጋለን እስከሚቀጥለው ሳምንት መልካም ጊዜ ይሁንላችሁ